ሰላም ሰላም እህት ወንድሞቼ እንዴት ከረማችሁ? እንዴት ቆያችሁልኝ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ያው እንደምታውቁት ጠፍቻለሁ። ይህ ወር የረመዳን ጾም ወር ነው እና ስራ ይበዛል። ለዛ ነው የጠፋሁት። እና እንዴት ናችሁ የመዳም ቅመሞች? የረመዳን ስራ እንዴት ይዟችኋል? እየበረታችሁ ነው? አይዞን እንግዲህ እየደረስን ነው። በርቱ እና እህት ወንድሞቼ ሰሞኑ በየሚዲያው እጅግ በጣም የሚያሳዝን ቅስም የሚሰብር የወገኖቻችን የእህት ወንድሞቻችን መርዶ እየሰማን ያለ ነው እና በጣም ያሳዝናል። እውነት በጣም ያሳዝናል። ገና ሩጠው ያልጠገቡ ለጋ ህፃናት እህት ወንድሞቻችን ያልፍልናል ብለው ውሃ ጥም፣ ራብ፣ ስቃይ ሁሉን ተቋቁመው ስደትን አቋርጠው ቢመጡም ግን አልሆነላቸውም። አላማቸው ሳያሳኩ ህልማቸው ሳይሳካ እንዲሁ በባህር ቀርተዋል። እጅግ በጣም ያሳዝናል። እውነት እንደወጡ እንደ መቅረት በጣም የሚያሳዝን ነገር የለም እና እህት ወንድሞቻችን ነፍሳቸውን ይማርልን፣ በአጸደ ገነት ያኖርልን፣ ፈጣሪ በቀኝ እጁ ከቅዱሳን ጎን ያሳርፍልን። አሜን። እና መላ ቤተሰብ ወላጅ ቤተሰቦቻቸው በሙሉ እግዚአብሔር አምላክ መጽናናቱን ያድልልን። እውነት በጣም ነው የሚከብደው፣ በጣም ያሳዝናል። ትምህርት እንደመማር እንዲሁ በአጭር መቅረት ጊዜው በጣም ያሳዝናል። እውነት በሀገር ሰላም የለ፣ በዚህ ሰላም የለ፣ በስደት እውነት በጣም ነው የሚያሳዝነው። ወጣቱ ተሰቃየ፣ ተስፋ ቆረጠ። መጨረሻው ምርጫው ስደት ሆነ። ስደትም ይኸው እየተቀበለ ሞት ነው፣ ስቃይ ነው፣ መከራ ነው። ብቻ በጣም ያሳዝናል እውነት። እና ይህንን በማስመልከት በሰሞኑ በእህት ወንድሞቼ ሀዘን በማስመልከት ትንሽ ግጥም ይዤ መጥቻለሁ እና ለቻናሌ ቤተሰብ የሆናችሁ ላይክ ሼር አድርጉ። እንዲሁም ለቻናሌ ቤተሰብ ያልሆናችሁ ደግሞ ሳብስክራይብ በማድረግ የደወል ምልክቷን በመጫን ሁሌ የምልካቸውን ነገሮች እንዲደርሷችሁ ቤተሰቤ የሆኑ እና የግጥሜ ርዕስ ስደት ይቁም ይላል። ስደት ይቁም፣ በአገር ሰላም የለ፣ ጦርነት ሰጅቶት፣ ትምህርቱ ጨርሶ ስራውን በማጣት ሁሉም ጨልሞበት ተስፋው ተሟጦበት፣ ወጣቱ ሲጨንቀው ቢመርጥም ጉዞ ወደ ስደት፣ ስደትም እንደ ሀገሩ ፊቱን አዙሮበት፣ የአሳ እራት ሆኖ ቀረ ሳይደርስ ካሰበበት፣ የአሳ እራት ሆኖ ቀረ ሳይደርስ ካሰበበት። አይ ወገኔ ግን እስከ መቼ እንዲህ ሆኖ፣ እናት ሁሌ አልቅሳ አባት ሁሌ አዝኖ፣ ላይሞላ ለዝች ዓለም ኑሮ ሁሌ ተንከራቶ ሁሌ ባዝኖ፣ በሀገር ሰላም የለ ይባስ ስደትም ጨክኖ፣ ወጣቱ አለቀ የጥይትና የአሳ እራት ሆኖ፣ ወገኔ አለቀ በየእስር ቤቱ በጨለማው ታፍኖ። ስደት ይቁም በቃ እስከ መቼ እንዲህ ሆኖ፣ ስደት ይቁም በቃ እስከ መቼ እንዲህ ሆኖ። እጅጉን ያማል የወገንን ስቃይ፣ ፌስቡክ ብንገባ ጥሩ ነገር አናይ፣ ቲክቶክም ብንገባ ጥሩ ነገር አናይ። ደስታ ራቀን እኮ ሁሌ ሐዘን ሁሌ ዋይዋይ፣ አምላክ ይቅር በለን በደላችን አትይ፣ ምህረትህን ላክልን ይቁም የወገኔ ስቃይ፣ ምህረትህን ላክልን ይቁም የወገኔ ስቃይ። ልጆችሽ አለቁ አገሬ ጽናቱን ይስጥሽ፣ ወጣት አልባ ሆነሽ እንዲሁ ቀረሽ፣
ትልቁ ትንሹ ቀሩ በበረሃ የአሳ ራት ሆኑልሽ። ሌላ ምን እላለሁ ብርታቱን ይስጥሽ። ሌላ ምን እላለሁ ብርታቱን ይስጥሽ። እናት ለምን ታልቅስ ደስታ ሲገባት? ይህ ሁሉ ሐዘን ይህ ሁሉ ቅጣት መከራዋን አይታ ወልዳ አሳድጋ መጦር ሲገባት ነበር እኮ ምኞቷ የልጆቿ ደስታ ማየት። ግን አልሆነም፣ ልጆቿ ቀሩ በበረሃ ቀሩ በስደት። ሌላ ምን እላለሁ ሆድሽ ያጠንክረው ፈጣሪ ይስጥሽ ጽናት። ሌላ ምን እላለሁ ሆድሽ ያጠንክረው ፈጣሪ ይስጥሽ ጽናት። አይ ወገኔ ሩጦ ያልጠገበው ገና ለጋ እድሜው ኑሮን ለማቸነፍ ስደትን የመረጠው ውሃ ጥም እራቡ ድካሙ ያሰቃየው ካሰበው ሳይደርስ በአጭር ለተቀጨው ዓላማው ሳይሳካ እንደወጣ ለቀረው የአሳ ራት ሆኖ በባህር የቀረው እረ ስንቱን ልዘርዝረው ስደት ወጣቱ ጨረስከው። ሌላ ምን እላለሁ ወገኖቼ ነፍሳችሁን ይማረው። ሌላ ምን እላለሁ ወገኖቼ ነፍሳችሁን ይማረው። አምላኬ ታረቀን እንደ ቸርነትህ የእኛን ኃጢአታቲ በደላችን ትተህ ልጆችህ ጠብቀን ጥላ ከለላ ሆነህ ሰላም ፍቅር ስጠን አንድ አድርገን ጌታ ሆይ ተበታተንልህ። ስደት ይቁም በቃ ወገኔ ስቃይ ሞቱ ይብቃ። ስደት ይቁም በቃ ወገኔ ስቃይ ሞቱ ይብቃ። ተጻፈ በለሚ መሰለ። እናት ወንድሞቼ ግጥሜ ይህንን ይመስላል እና ላይክ ሼር አትርሱ። እውነት እጅግ በጣም ያሳዝናል። በጣም ልብ ይሰብራል። እህት ወንድሞቻችን ፈጣሪ ነፍሳቸውን በአጸደ ገነት ያኖርልን። ለመላ ወላጅ ቤተሰብ፣ ጓደኛ ለሁሉም ፈጣሪ ጽናቱን ያስጣችሁ እና በጣም ያሳዝናል፣ ቅስም ይሰብራል። እውነት ስደት ይቁም። ቢመጡም ለራሳቸው ስቃይ፣ ሞት፣ መከራ ነው። እውነት ስደት መቆም አለበት። ፈጣሪ ስደታችንን ያሳጥርልን፣ እንጀራችን በሀገራችን ያርግልን። እናመሰግናለሁ እህት ወንድሞቼ።